تودداتو بمالالام يمتغنيو يتيو ميديا آدماج تاملكاتوش توكس مرجاوش زنلاتو كاربانال باكدميا مرجاو لايكو مارق مادمات اندث جمرو غابزانال يقبس كترانيا سنفانيا شبرتانيا يتوبيا كايماس مرالفوال تالوكولامي كم جيغنال جوش لاماتكات مكرادرغوال ايكاتو كتات يتكتامي غنيال بسو مالاوس بافريكا برتلاسر يمي غنيو يتوبيا تاسكباريل زاردين كتنيا تكات عند تكفت بتجلسوال الشباب لا تكاتو هلافينة وسدوال جنية كايرونا مقادشوج ساينو ربات ايكارم تبلوال يسو مالا منغس تكاتون على موغزو النغاقار هونوال بتكاتو بيتو بيسات هايلوش لاي من مينة قدات اندال درسم بمجمرة ريبورت تغلصوال باونسات بسومالا ميغين ايتوبيا ساتاس كباري بشبرتنيا بدون لاي كباري ياسف تكات بمسنزر لاي مهونو تغلصوال በርካታ የብርኑ ምሽጎች ማውደማቸው ተረጋግጧል አልሻባብ በድንበር ላይ አልሳካለ ሲለው ለሶማሊያ ቁርጥቃን ልጆች በሆኑ ጥቃት መሰንዘር ጀምሯል የበላበትን ትሪ የሚረግጠው የሶማሊያ መንግስትም ዘመጨጭ ብሏል የኢትዮጵያ ጸጥታ አስከባሪዎች በጦር ሰፈራቸው ላይ ያሉ ነው ጥቃት የማድረስ ሙከራው የተሰነዘረባቸው ተብሏል አልሻባብ የተሰኘው ዓለም በሽብርተኝነቱ የሚያውቀው ቡድን በግብጽ አማካይነት ከሶማሊያ መንግስት ጋር የተደራደረ መሆኑ ይታወቃል በርካቶች በግብጽና በሶማሊያ ድጋፍ ነው ጥቃቱ የተሰነዘረው ይያሉ ይገኛል የሶማሊያ መንግስት በይፋ ኢትዮጵያ ሰራዊቷን ከአግሪቱ እንድታስወጣ መጠየቁ ይታወቃል ባውን ወቅት 10 ሺህ የሚደርስ የኢትዮጵያ ወታደር በሶማሊያ በተሰማራበት ግዳጅ ላይ እየሰራ ይገኛል ይበንድ ያለ ኢጋድ በድጋሚ ኢትዮጵያና ሶማሊያን ለማደራደር ጥረት መጀመሩ ተገልጿል አፍሪካ ለማዓት በየመንግስታት ድርጅት ኢጋድ በኢትዮጵያና በሶማሊያ መካከል የተፈጠረውን ፖለቲካዊ ውጥረት በድርድር ለመፍታት ጥረት መጀመሩ ተገልጿል በኢጋድ ዋና ጻፊ የሆኑት ኢትዮጵያዊ ዶክተር ወርቅነገር በየው የተመራ ልኡክ በሶማሊያ ሙቃዲሾ ተገኝቶ ከሶማሊያ ፕሬዝዳንት ሐሰን ሼክ መሐመድና ከውጭ ጉዳይ ሚኒስትሩ ጋር ይወያያል ተብሏል የሶማሊያ ፕሬዝዳንት ጽፈት ቤትና ራሱ ኢጋድ በይፋ አረጋግጠዋል ፕሬዝዳንት ሐሰን ሼክ መሐመድ ከኢጋድ ዋና ጻፊ ዶክተር ወርቅነጋር የሚያደርጉት ውይይት ላይ የቀጠናው ሰላምና ደህንነት ለማረጋገጥ በትብብር ለመስራት በሚቻልበት ሁኔታ ላይ እንደሚያተኩር ተገልጿል የመጀመሪያው ዓላማ በኢትዮጵያና በሶማሊያ መካከል ያለው ውጥረት በውይይት ለመፍታት ያለመ ሲሆን ይህንን ለማሳካት የጅቡቲ ኬንያና የአሜሪካ መንግስታት ድጋፍ ከጀርባ እንዳለም እየተገለጸ ይገኛል ኢትዮጵያ በሶማሊያ በኩል የባህር በር ለማግኘት የሚያስላትን የመግባቢያ ስምምነት በጃንዋሪ 2024 በአዲስ አበባ ከተፈራረመች በኋላ በኢትዮጵያና በሶማሊያ መካከል ከፍተኛ ፖለቲካዊ ውጥረት መፈጠሩን ያስታወሱት የዲፕሎማቲክ ምንጮች በሁለት ሀገሮች መካከል የተፈጠረውን ውጥረት ለማርገብ በቱርክ መንግስት ሲደረግ የነበረው ጥረት የሚፈለገው ውጤት እንዳላስገኘ ማስታወሳዋል የኢትዮጵያ ሶማሊያ ውጥረት ከባህር በር እስከ ሰላም ማስከበር ዘመቻ የኢትዮጵያና የሶማሊያ ውዝግብ ከቅርብ ጊዜ ወዲህ እየተባባሰ ሄዷል በቱርክ አሸማጋይነት የተካሄዱ 3 ድርድሮችም ሳይሳኩ እንደቀሩ ይታወሳል በሁለቱ ሀገሮች ከፍተኛ ባለስልጣናት መካከል የቃላት መወራወሩ አሁንም ቀጥሏል ኢትዮጵያ የባህር በር ለማግኘት ከሶማሊያ ጋር ስምምነት በመፈራረም ተነሳ የተጀመረው የሶማሊያና የኢትዮጵያ ውዝግብ አሁን ላይ አድማሱ ሰፍቶ በሶማሊያ የሚሰማራው የአፍሪካ ህብረት ሰላም አስከባሪ ጦር ጉዳይም ንትርኩ ተባብሶ መቀጠሉ ተገልጿል ሶማሊያ ዋላ ግዛቴናት ከምትላ ሶማሊያ ጋር ኢትዮጵያ የሀገር ዕውቅና ሰጣም በልዋጩ የባህር በር ለማግኘት የሚያስችል የመግባቢያ ስምምነት በመፈራረም ተነሳ የዲፕሎማሲ ግንኙነትን እስከ ማቋረጥ የደረሰ እርምጃ መውሰዱ ይታወሳል አሁን ደግሞ በሶማሊያ ተሰማራው ኢትዮጵያ ሰላም አስከባሪ ኃይል ሀገሪቱን ለቆ እንዲወጣ ከፈለግ ባለፈ በኢትዮጵያ ታሪካዊ ጠላት በግብጽ ሰላም አስከባሪ ኃይል እንዲተካ ለማድረግ መጠነ ሰፊ እንቅስቃሴ በማድረግ ላይ ትገኛለች የኢትዮጵያና ሶማሊያ የዲፕሎማሲ ሽኩቻ እንዲረግብ ለማድረግ ቱርክ ካንዴም ሁለ ሶስቴ የማድራራት ጥረት ስታደርግ እንደነበር ታወቃል ነገር ግን አልተሳካም በወቅቱ የኢትዮጵያ ውጭ ጉዳይ ሚኒስትር ውጤት የመጣው በተስፋ መቁረጥ ሳይሆን በማቋረጥ ውይይትና ድርድር መሆኑን ተናግረው ነበር የኢትዮጵያ የባርበሪ ማግኘት ያቄ ተገቢነትን በተመለከተ በብዙ መንገዶች የአመለካከት ለውጥ እንደመጣበትና በዚህም ላይ መግባባት የተቻለ መሆኑንም ገልጸዋል የሶማሊያ ውጭ ጉዳይ ሚኒስትር አህመድ معالم فقيه ሀገራቸው ሶማሊያ በዝድርድር ሀገራዊ ሉዓላዊነቷና ግዛታዊ አንድነቷን ማረጋገጥ እንደምትፈልግም ተናግረው ነበር ሁለተኛው ዙር ድርድር በዚህ ረገድ ጥሩ ለውጥ የታየበት መሆኑ ተገልጾ የነበረ ቢሆንም ሳይሳካ ቀርቷል ዓለም አቀፍ ህግ የተባበሩት መንግስታት ድርጅት ህግና የባህር ህግን መስራት በማድረግ የሶማሊያ ሉዓላዊነት ያከበረ ውጤት ከድርድሩ ይገኛል ብለው እንደሚጠብቁም አንድ የሶማሊያ ከፍተኛ ባለስልጣን ተናግረው ነበር ሲል አልጄዚራ አስታውሷል በሰኔ ወር ጠቅላይ ሚኒስትር ዶክተር አብይ አህመድ በፓርላማ አብራሪያ ሲሰጡ የሶማሊያ መንግስት አለመግባባቱን መፍታት ከፈለገ ከሞቃዲሾ ወደ አዲስ አበባ አንድ በረራ ማድረግ ብቻ በንግግር መፍታት ይችል ነበር በማለት ተናግረው እንደነበር ይታወሳል ኢትዮጵያ ትልቅ ሀገር መሆኗን ትልቅ ህዝብና ጦር ሰራዊት እንዳላትም አብይ ተናግረዋል በየቦታው በመዞር ኢትዮጵያንስ በማጥፋት ሆነ የኢትዮጵያ መንግስት ላይ ጫና ለመፍጠር በመሞከር የሁለቱን ሀገሮች ችግር መፍታት እንደማይቻል ማሳስበዋል ጠቅላይ ሚኒስትሩ ይህንን ንግግር ባሰው ማግስት የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ ለአብይ ንግግር ምላሽ ሰጥተዋል በየቦታው እየዞረ አድራሩኝ የሚለው ኢትዮጵያ መንግስት ራስ መሆኑን የጠቀሱት ሐሰን ሼክ ወደ ድርድር ሲመጣም ሂደቱን የሚያደናቅፈው ራስ ኢትዮጵያ መንግስት ነው በማለት ከሰዋል በኬንያና በአሜሪካ በኩል የድርድር እቅድ ቀርቦ ለመደራደር ጥረት ቢደረግም በኢትዮጵያ መንግስት ግትር አቋም የተሳካ አይደለም በማለት ተናግረዋል ሶማሊያ ከሁሉ አስቀድሞ ኢትዮጵያ ከሶማሊያን ጋር የተፈራረመችውን የባርበር ማግኘትና የሉዓላዊነት እውቅና የሚሰጥ የመግባቢያ ስምምነት ካልሰረዘች በስተቀር ከኢትዮጵያ መንግስት ጋር ለመደራደር ሆነ ከስምምነት ለመድረስ እንደማትችል ስትናገር ቆይታለች የሶማሊያ ፕሬዝዳንት ሐሰን ሼክ ወደ አስመራና ወደ ካይሮ በቅርብ ወራት ተከታታይ ጉብኝቶችን ማድረጋቸው ይታወቃል ይህም በኢትዮጵያ ተጽዕኖ ለማጠናከር ቀጠና አጋለ መፈለግ ያደረጉት ስለመሆኑ ይገለጻል በሌላ በኩል ደግሞ የሶማሊያ ከፍተኛ ባለስልጣናት መደበኛም ሆነ ኢመደበኛ በሆነ መንገድ ኢትዮጵያን በተመለከተ የሚሰጧቸው መግለጫዎች ጠንካራ ወንጀላዎችን የያዙ ናቸው ተብሏል የኢትዮጵያ ባህርበር ማግኘት ያቄ የተንተራሰው አለመግባባቻ አለመሆኑ በሂደት ታይቷል የኢትዮጵያና የሶማሊያ ግንኙነት ያበላሸው የኢትዮጵያ የባርበር ማግኘት ያቄ ብቻ እንዳልሆነም ተገልጿል አሁን ላይ ከዚህ ልክ ሁለቱ ሀገሮች በሶማሊያ የሚሰማራው ሰላም አስከባሪ ኃይል ጉዳይ እየተወዛገቡ ነው የሚገኘው ተብሏል በአፍሪካ ህብረት ጥላ ስር ወደ 3000 ሰራዊት እንዲሁም በተናጠል ከሶማሊያ ጋር በተደረገ ስምምነት እስከ 7000 ሰራዊት በሶማሊያ ያስተማራች ኢትዮጵያ ረጅም ጊዜ የሶማሊያን ሰላምና መረጋጋት ለመለስ ጥረት ስታደርግ የቆየች ሀገር ናት የአፍሪካ ህብረት ሰላም አስከባሪ ተልዕኮ በሶማሊያ አሚሶም ሲባል በቆየ ሰላም አስከባሪ ተልዕኮ ስር እንዲሁም የአፍሪካ ህብረት የሽግግር ሰላም አስከባሪ ተልዕኮ አትሚስ በተባለው ተልዕኮ ስር ኢትዮጵያ ስትሳተፍ ቆይታለች የኢትዮጵያ ሰላም አስከባሪ ኃይል በእነዚህ ሁለት ተልዕኮች ስር በአስቸጋሪና ለሽብር ቡድኖች እጅግ ተጋላጭ በሆነ ቀጠና አካባቢዎች የሰጡትን ግዳጆች በአጥጋቢ ሁኔታ ሲወጣ መቆየቱ ይነገራል በኢትዮጵያ ላይ ጂሃድ ማወጁን ተከትሎ የእስላማዊ ፍርድ ቤቶች ህብረ የተባለው ጽንፈኛ ኃይል ለመደምሰስ ወደ ሶማሊያ እግሩን ያስገባ ኢትዮጵያ ሰላም አስከባሪ ኃይል በሂደት ለተመሰረተውና ቀጠናውን የጸጥታ ስጋት ውስጥ እንዲገባ ያደረገው አልሻባብ ሽብር ቡድን እንዲዳከም ከፍተኛ እገዛ አድርጓል የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱ ልዩ መረጃ በዚህ ተጠናቋል ተጨማሪ መረጃዎች በቶሎ እንዲደርሳችሁ ሰብስክራይብ ማድረግ የደውል ምልክቱን በመጫን የኢትዮ ሚዲያ ቤተሰብ ሁኑ የቀረበው መረጃ ከወደዳችሁ ደግሞ በላይክ ሼር ድጋፋችሁን አሳዩ